አንድ ቀን የጃንሆይ ጠቅላይ ሚኒስትር ከሆኑት ወዳጃቸው አክሊሉ ሀብተወልድ ቤት ጠቅላይ ሚኒስትሩና ጀነራል ታደሰ ሲጨዋወቱ ጠቅላይ ሚኒስትር አክሊሉ ጀነራል ታደሰ ስለሚመሩት የፊደል ሰራዊት ጉዳይ አንስተው ይህንን ተማሩ ተማሩ ማለትን አብዝተዋል። ማስተማር ጥሩ ነገር ቢሆንም እነማንን እንደምታስተምር ለይተ ማወቅ አለብህ። በዚያ አያያዝ የትምህርት መስፋፋት ከቀጠለና ኦሮሞ ከተማረ በመብት ጥያቄ ያስቸግረናል። ኦሮሞን አንድ ክፍለ ዘመን ወደ ኋላ አስቀርተን ለመጓዝ እየሞከርን ያለነው ለዚሁ ነው። አለዚያ ግን አንድ ቀን እንደ ጎርፍ ያጥለቀልቀናል ሲሉ ተደመጡ። በዚህ ንግግር የታወቁት ጀነራል ታደሰ አሞኛል ብለው የተቀዳላቸውን መጠጥ ሳይቀምሱ ግብዣውን አቋርጠው እንደወጡ ይነገራል። ጠቅላይ ሚኒስትር አክሊሉም የጀነራሉን ብሔር ለይተው አለማወቃቸው ግልጽ ነበር። የግዛለታም አተኮተማም ነበሩ። ዛራቱ ላይ ሲበሉ እንግዲህ ያንን አስበውት ይሁን ሳያስቡት እንግዲህ ታደሰ ብሩ ብሎ ኦሮሞ የለም ተብሏል። እንደዛ ነበር ሲባል የነበረው። እነኚህን እኔ አልለውም ብለውታል። ለምን ታስተምራለህ? እነሱ እኮ ከተማሩ ምናምን ነው ያሉት። ሁሉ ሰው የሚያውቀው ነው እንደዚህ ያሉት። የተቀዳለትን መጠጥ እንኳን አልጠጣም፣ ትቶ ነው የወጣው። እና ቤት ከመጣ በኋላ ከእናቴ ጋር እንደዚህ ነው ለካ የምንባለው፣ እንደዚህ የምንጠላ ነው ለካ አለ። እና አቶ ከተማ ታደሰ እኮ ኦሮሞ ነው፣ ያኔ እንደዚያ ነው አጠራር፣ እንደዛ ነው ሲል ነው እንዴ ታደሰ ነው ያሉት። ነው እንዴ እኔ እኮ አላቅም ነው ያሉት። እና ለምንድን አልክ? ከዛ በኋላ ግን አልተገናኙም።